ሳትወስ ሄደና አላቃተለን ይገርመ ይደንካ ባለበት መንገድ የጠበቀ ያሻገረን እግዚአብሔር ይመስገን። እስክጫን ድረስ የጠበቀ የደረሰለን እግዚአብሔር ይመስገን። ቃልና በስራ የበረታ በጉልበቱ ጽናት ያመላመድ እልቁም ባህ አረገልን መንገድ ያንን ባህ አረገልን ተውሃወ አልፈና አላሰጠመ ይገን እሳት ውስጥ ሄደና አላቃተለን ይደንቃ ባለፍንበት መንገድ የጠበቀ ያሻገረን እግዚአብሔር ይመስገን። እስከዚች ቀን ድረስ የጠበቀ የደረሰን እግዚአብሔር እሳት ቢነድ ለመከራ ቶንዳይል እግዚአብሔር የተባሸው አስተማማኝ ማለጫለ አስተማማኝ ማለጫለ አልፈና አላሰጠመን ይገርም ይደንቃ እሳት ውስጥ ሄደና አላቃተለን ይገርም ይደንቃ ባለፍንበት መንገድ የጠበቀ ያሻገረን እግዚአብሔር ይመስገን። እስከዚች ቀን ድረስ የጠበቀ የደረሰን እግዚአብሔር ይመስገን። ሃሌሉያ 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 ነደደ እሳት ብርቷ እስከ ዛሬ ሰርጎ ቀረ። እግዚአብሔር ግን ይልቃ በዛ እግዚአብሔር በቀና ኖረ ከውሃ አልፈና አላሰጠመን ይገርማ እሳት ውስጥ ሄደና አላቃተለን ይገርመ ይገርመ ባለፍንበት መንገድ የጠበቀ ያሻገረን እግዚአብሔር ይመስገን። እስከዚች ቀን ድረስ የጠበቀ የደረሰን እግዚአብሔር
በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ሕያውና ዘላለማዊ ስም ሰላም እላችኋለሁ። በያላችሁበት የእግዚአብሔር ጸጋ ሰላምና ባርኮት ከሁላችሁ ጋር ይሁን። ዛሬ ከነገር የመጨረሻ ወደ መጨረሻ አካባቢ ያለውን የሐዋርያትን ሥራ ትምህርት እየተማርን አንድ ወር ቆይተናል። ዛሬና ነገ የመጨረሻ ትምህርቶች ናቸው። ከዛ በኋላ የጁን ወር የእረፍት ጊዜ እንወስዳለን። ያን ጊዜ አልፎ አልፎ ብቻ እመጣለሁ እግዚአብሔር መልእክት ሲሰጠኝ፣ ግን አብዛኛውን የጁን ወር የእረፍት ጊዜ ነው። ምክንያቱም አንድ ወር ሙሉ ነው በጾምና በጸሎት ያሳለፍ ነው። በተለይ የመጨረሻውን ሳምንት ደግሞ በጋራ እንድንጾም እንድንጸልይ ጥሪ አድርጌ ነበረ። እግዚአብሔር በተደጋጋሚ የሚናገረኝ በዚህ የጾምና የጸሎት ጥሪ ውስጥ ትግል አለ፣ ጦርነት አለ፣ ግን ድል አለ የሚል ነው። ሐዋርያው ጳውሎስ ልክ ሲጀምር ነበረ ቆጵሮስ ላይ አጋንንት የተዳደረው፣ በሚቀጥለው ከተማ ላይ አብሯቸው ሲሄድ የነበረው ማርቆስ ጥሏቸው የሄደው፣ በብዙ እስራት በብዙ ፈተና በብዙ መከራ ካለፉ በኋላ ደግሞ እንደገና ሌላ አስተማሪዎች መጥተው እነሱ በዘሩት ወንጌል ላይ ሌላ ትምህርት መዝራት ጀመሩ። ከውስጥ ፈተና ከውጭ ፈተና ታላቁ የኢየሩሳሌም ጉባኤ መጠራቱን በሐዋርያት ሥራ 15 ላይ ያ ከተፈታ በኋላ ደግሞ ሁለተኛውን ጉዞ ሲያደርጉ ደግሞ ወገኖቼ ሆይ ሌላ ከባድ ፈተና ደግሞ እንደገጠማቸው እግዚአብሔር የኢስያን በር የቢታንያን በር እንደዘጋ፣ ከዛ ደግሞ ወደ መቄዶንያ ወደ ፊልጵስዩስ ሲሄዱ ደግሞ እዛ ደግሞ ታላቅ ታላቅ ነውጥ እንደገጠማቸው ደግሞ እንመለከታለን። መታሰር፣ መሰደድ፣ እዛ እስር ቤት ውስጥ ገብተው ሲዘምሩ እንዴት እግዚአብሔር የእስር ቤቱን በር እንደከፈተ፣ ሶስተኛው የሚስዮናዊ ጉዞ ሲጀምሩ ደግሞ በኤፌሶን ላይ የገጠማቸውን ታላቅ ችግር እንመለከታለን። ሰባቱ የአስቀዌ ልጆች በኢየሱስ ክርስቶስ ጳውሎስ ሄደው በኢየሱስ ስም አጋንንትን እናወጣለን ታምራትን እናደርጋለን ብዙ ጊዜ፣ ሌላ ታላቅ ፈተና ደግሞ መንገላታት፣ መታሰር፣ መሰደድ እንደነበረ፣ ትላንትና ደግሞ በኢየሩሳሌም ከተማ የነበራቸውን መከራ አይተናል። ሐዋርያው ጳውሎስ ኢየሩሳሌም ላይ ሄዶ የሃይማኖተኝነትን፣ የወግ አጥባቂነትን፣ የዘረኝነት፣ የባህላዊነትን የእንደዚህ አይነት አስቸጋሪ ጉዳዮችን እዛ አድሬስ አድርጎ እንዴት ከስር መሰረቱ ለነቃቀለውና እዛም ሊገሉት እንዴት እንደፈለጉ የሮማ የጦር አዛዥ 200 አለቃ አዞ ኢንፈንትሪ ኦልሞስት ክፍለ ጦር አዞ ነበረ ሐዋርያው ጳውሎስን 37 ማይል ድረስ ከኢየሩሳሌም አውጥቶ አርቆ ወደ ቀያ እንዲሄድ ያደረገው ያስመለጠው። የመከራው ብዛት፣ የስደቱ ብዛት፣ በየከተማው ያለው የፈተና አይነት መልኩን እየቀያየረ ተስፋ የማይቆርጠው አጋንንት እንዴት እንደሚዋጋ። ወገኖቼ ሆይ አንድ ዜና አለኝ ለእናንተ። ከክርስቶስ ኢየሱስ ጋር የምናደርገው ጉዞ ሁልጊዜ እዚህ አይነት ውጣ ውረድ ያጀበ ነው። በእንደዚህ አይነት ውጣ ውረድ ቢታጀብም መጨረሻው ግን ድል እንደሆነ ምንም ጥርጥር የለም። መጨረሻው ድል ስለሆነ በእነዚህ ውጣ ውረዶች በሚደረጉ ጉዞዎች ተስፋ ሳንቆርጥ ሳንዳከም መንገድ ሳንለቅ ስፍራ ሳንለቅ እንድንጓዝ እግዚአብሔር እየተናገረን ነው። አስረግጦ ግን በዚህ ሳምንት በዚህ ጾምና ጸሎት የሚናገረኝ ሁለት ታዊ ነገሮች፣ አሮጌው ነገር ላይ በሩን እዘጋበታለሁ፣ አዲሱን በር ደግሞ እከፍታለሁ፣ ያንን ደግሞ ማንም ሊያስቆመው የሚችል የለም ነው የሚለኝ። ወደሚቀጥለው ምዕራፍ መሄዳችን እግዚአብሔር አረጋግጦ ተናግሮኛል። ብዙ አሮጌ ነገሮች ይዘጋሉ በሕይወታችን ውስጥ ከእኛ ጋር ተንጠልጥለው ብዙ ዘመናት የቆዩ በሕይወታችን ጠቃሚ ያልሆኑ ከእኛ ጋር ተጣብቀው ሕይወታችንን ያቀጨጩ ራእያችንን ያቀጨጩ ጉዟችንን አዳጋችና አዝጋሚ ያደረጉ እግዚአብሔር በፈቀደው ፍጥነት እግዚአብሔር በፈቀደው ኃይል እግዚአብሔር በፈቀደው ጉልበት ፈጥነን እንዳንሄድ ያደረገን ማንኛውንም አይነት ተቃዋሚ መንፈስ አሸንፈን ዘላቂ ለሆነ ጉዞ እንድንጀምር እግዚአብሔር በዚህ ሳምንት ድል እንደሰጠን አረጋግጦልኛል። ይህ የተረጋገጠ ጉዳይ ነው። ላለፉት ጥቂት ዓመታት በተለይ ደግሞ በእኛና በእኔ ሕይወትና በአገልግሎቴ የአስር ዓመት ታሪክ ነው በዚህ ሳምንት እግዚአብሔር የዘጋው። የአስር ዓመት የጉዞ ታሪክ ተዘጋ። አሁን ነገ የጾምና ጸሎት ስንጀምር ከ2020 እስከ 2030 ያለውን
የሚቀጥለው 10 አመት ምን መልክ ሊኖረው ይችላል? ምን አይነት አቅም፣ ምን አይነት ደረጃ፣ ምን አይነት አቅጣጫ፣ ምን አይነት ይዘት ሊኖረው እንደሚችል እግዚአብሔር ለኔ የተናገረበት ዘመን ነው። እግዚአብሔር ታላቅ ነገር ፊታችን እንደጠብቀን፣ ነገር ግን ማንኛውም ታላቅ ክብር፣ ማንኛውም ታላቅ ድል ከታላቅ ጦርነት ጋር እንደሚመጣ፣ ከታላቅ ፍልሚያ ጋር እንደሚመጣ እግዚአብሔር አስረግጦ ደግሞ ተናግሮኛል። ስለዚህ ከኔ ጋር ስትጸልዩ የነበራችሁ፣ በዚህ በጾም በጸሎት የተካፈላችሁ፣ የሐዋርያት ሥራን አብራችሁ ስትሙ የነበራችሁና የከረማችሁ ወንድሞችና እህቶች፣ ያመለጣችሁም ካለ 20ውም ሌክቸር በእንግሊዝኛ የኔ ፌስቡክ ላይ አለ፣ ወይም ደግሞ የኔ ዩቲዩብ ላይ ያችሁ ማግኘት ትችላላችሁ። 20ውም ሌክቸር እዛ ላይ ስላለ በእንግሊዝኛ፣ ሌላው በአማርኛና በአፋን ኦሮሞ በተለያዩ ቀናት ሲሰበክ ስለነበረ ማግኘት ትችላላችሁ። 20ውም የሐዋርያት ሥራ ትምህርት እንዳለ ዌብሳይቱ ላይ ቁጭ ብሏል። ይህንን እንደ አንድ ኮርስ መውሰድ ትችላላችሁ። ብዙ የምትማሩበት፣ ብዙ የምትጽናኑበት፣ ብዙ የምትታነጹበት፣ የምታድጉበት ይሆናል ብዬ ተስፋ አደርጋለሁ። የሚቀጥለው 10 ዓመት አስደናቂ ዓመት ነው። የእግዚአብሔር ደኬድ ነው የሚሆነው። እጅግ ፈጣን አዲስ ደኬድ ነው። በጣም የሚገርማችሁ በጣም ብዙ ነገሮች ይቀያየራሉ። የአሰራር፣ የዓለም ኢኮኖሚክ ሲስተም፣ ፖለቲካል ሲስተም፣ የዓለም ኮሚኒኬሽን ሲስተም፣ የቤተ ክርስቲያን አሰራር፣ የሚዲያ አጠቃቀም፣ የሰዎች ህብረት፣ የሜዲካል ሳይንስ፣ የቢዝነስ ሳይንስ፣ ሁሉ ነገር የሚቀያየርበት አዲስ ደኬድ ነው። ወገኖቼ ሆይ ባለፉት 100 ዓመታት የዛሬ 100 ዓመት ብዙ ነገሮች አዲስ ነበሩ። አውሮፕላን፣ ቴሌቪዥን፣ ማስ ሚዲያ እንዲሁም የተለያዩ አይነት የጦር መሳሪያዎች፣ አዳዲስ ቴክኖሎጂዎች የተፈለሰፉበት ዓመት ነው። ያ ዓመት አሁን አበቃ። አሁን ቶታሊ ወደ አዲስ ኢንቫይሮንመንት የሰው ዘር እየገባ ያለበት ወንጌልም ቤተ ክርስቲያንም ቃሉ ባይቀየርም ይዘቱ ባይቀየርም አቀቡና ኮሚኒኬሽኑ ከትውልዱና ከዘመኑ ጋር መሄድ ስላለበት ወደ አዲስ ነገር የምንገባበት ጊዜ ነው። አሮጌውን እዘጋዋለሁ፣ አዲሱን እከፍተዋለሁ ነው የሚለው እግዚአብሔር። ስለዚህ በዚህ 5 የጸሎት ቀናት ምንድን ነው ያገኘነው ብላችሁ ለምታስቡ እግዚአብሔር አሮጌውን ዘግቶታል፣ አዲሱን ከፍቶታል። በኢትዮጵያ ላይ ይሄው ነው የሚሆነው። በኢትዮጵያም ላይ አሮጌው ተንጠልጣይ ነገሮች ያለፉት 150 ዓመታት ከእኛ ጋር የነበሩ አሰራሮች፣ አመለካከቶች፣ ሲስተሞች በሙሉ የሚቋጩበት፣ የሚደመደሙበት፣ የሚወግዱበት እግዚአብሔር አዲስ ነገር የሚያመጣበት አዲስ ሲዝን ነው። ኢትስ ኒው ሲዝን። እንግዲህ ይሄ ኒው ሲዝን ብዙዎች ደስ ይላቸዋል፣ ብዙዎች ደስ አይላቸውም። ስለዚህ ቶሎ ራሳችንን መቀየር አመለካከታችንን፣ አስተሳሰባችንን፣ አኗኗራችንን፣ ፍጥነታችንን፣ ዝታችንን መቀየር ይጠበቅብናል። እንደ ድሮ አዝጋሚነት፣ እንደ ድሮ ጊዜ አባካኝ፣ ገንዘብ አባካኝነት፣ እንደ ድሮ በወሬ በተለያዩ ነገሮች ጊዜ ማጥፋት አዋጭ አይሆንም። የሩጫ ጊዜ እየመጣ ነው። ኮቪድ-19 ልክ እንዳበቃ ከፍተኛ ውጥረትና ፍጥነት ነው የሚሆነው። ያን ፍጥነት ውስጥ ገብቶ በሚቀጥለው ምዕራፍ ውስጥ ተዋናይ ሆኖ ተጫዋች ሆኖ ለማለፍ እግዚአብሔር ተዘጋጁ ነው የሚላችሁ። ተዘጋጁ፣ ራሳችሁን አዘጋጁ። አሮጌው ነገር አልፏል፣ አዲስ ነገር መጥቷል። በግል ነው የመጣው፣ በብዙ ፍትጊያ ነው የመጣው። ብዙ ዋጋ ሊያስከፍለን ይችላል። ቀረ የምንላቸው ተቆረጡ፣ ተወገዱ፣ ለፋውባቸው የምንላቸው ብዙ ነገሮች ይዘጋሉ። በአካባቢያችን ያሉ የተንጠለጠሉብን የማያስፈልጉ ጓደኞች፣ የማያስፈልጉ ሪሌሽንሽፕ ይቆረጣሉ። የማያስፈልጉ ሸክሞች ይወገዳሉ። ሩጫ እንዳንሮጥ ያደረጉ፣ ራዕይ እንዳናይ ያደረጉ፣ እግዚአብሔር ሐሳብ እንዳንኖር ያደረጉ ሸክሞች በሙሉ ይወገዳሉ። ሰይጣን ከዳር እስከ ዳር ይጮኋል። እንዳናመልጥ፣ እንዳንሮጥ፣ ወደሚቀጥለው ምዕራፍ እንዳናልፍ፣ እዚሁ ሊያስቀረን፣ በፈተና ውስጥ ወድቀን እንድንቀር፣ በወጥመድ ውስጥ ተይዘን እንድንቀር ሰይጣን ብዙ ሙከራዎች ያደርጋል። ነገር ግን አንድ የምስራች አለኝ። አይችልም፣ አይፈቀድለትም። እግዚአብሔር አይፈቅድለትም፣ እኛም አንፈቅድለትም፣ መንፈስ ቅዱስ አይፈቅድለትም፣ ወንጌል አይፈቅድለትም። ሐዋርያው ጳውሎስ በኢየሩሳሌም የነበረው ከፍተኛ ውጥረት ያለበት ጊዜ ነበረ።
ኢየሩሳሌም ሐዋርያው ጳውሎስ ያልተወለደበት ነገር ግን ያደገበት ከተማ ነው። የተወለደው ከኢየሩሳሌም ውጪ በሮማን ኤምፓየር ተርሴስ በምትባል ቦታ ነው። ነገር ግን ያደገው በኢየሩሳሌም ነው። ይሄ በኢየሩሳሌም ያደገ ሰው ያቁታል አስተዳደጉን። ፈሪሳዊ ሆኖ ነው ያደገው። ከቢንያም ወገን ነው። ዘሩን ያውቃሉ፣ ቤተሰቡን ያውቃሉ። እህቱ ራሱ እዛ እንደምትኖር በሐዋርያት ሥራ ምዕራፍ 23 ላይ ማየት እንችላለን። የእህቱን ልጅ ሁሉ እናውቃለን። ቤተሰቡ እዛ ናቸው። ነገር ግን አንድ ነገር ብሏል ጌታ ኢየሱስ፣ ነቢይ በሀገሩ አይከበርም፣ አንተም በሀገርህ አትከበርም፣ አንቺም በሕዝብሽ አትከበሪም። ካራ ከሕዝቡ ክብር የሚጠብቅ ሰው ሞኝ ነው። እግዚአብሔር ያደለው ካልሆነ በስተቀር እግዚአብሔር ለልዩ ዓላማ የፈለገው ክብር ካልሆነ በስተቀር ከተወለድንበት ካደግንበት ማህበረሰብ ክብር መጠበቅ ሞኝነት ነው። ኢየሱስ ክርስቶስ የደነገገው ያስቀመጠው በኢንቫይሮንመንት ላይ በዩኒቨርስ ላይ የተጻፈ ፕሪንሲፕል ነው። ከኤክስፒሪየንስ የተጻፈ ሪፍሌክሽን። ነቢይ በሀገሩ አይከበርም። ሐዋርያው ጳውሎስ ኤፌሶን ላይ እግሩ ላይ ወድቀው ያለቅሳሉ፣ እባክህ አትሂድ ብለው። ፊልጵስዩስ ላይ ይለምኑታል። ገላትያ ላይ፣ ቆሮንቶስ ላይ ይለምኑታል። ተሰሎንቄ ላይ ይማጸኑታል። ቆጵሮስ ላይ እግሩ ላይ የፈለገውን እናድርግ፣ እባክህ እባክህ አትሂድ ይሉታል። ነገር ግን ወገኖቼ ሆይ ነገር ግን ጌታ ኢየሱስ ክርስቶስ እንዳስተማረንና እንዳየነው ሐዋርያው ጳውሎስ ግን ያንን ሁሉ አልፎ መጥቶ ሐዋርያው ጳውሎስ ኢየሩሳሌም ሲገባ ግን ስደት ነው የተነሳበት። ክፋት፣ አንተ አጥፊ፣ ወንጀለኛ፣ ረባሽ፣ አዋኪ፣ ዘርህን የካድክ፣ ባህልህን የካድክ፣ ቋንቋህን የካድክ፣ ማንነትህን የካድክ፣ ሃይማኖትህን የካድክ፣ ቤተ መቅደስህን ያጎደፍክ፣ የእግዚአብሔርን ስም ያጠፋ። ይሄ ደግሞ ከቤተ ክርስቲያን ውጭ ብቻ እንዳይመስላችሁ፣ ከቤተ ክርስቲያን ውስጥ ሐዋርያው ጳውሎስን በጫጭቀው ሊጥሉት የሚነሱ ቀናተኞች ቤተ ክርስቲያንን ሞልተውታል። ጥቅጥቅ ያደረገው በሙሉ ጦር ይዞ ሳንጃ ይዞ ሐዋርያው ጳውሎስን ሊገለው የሚፈልግ ነው። ነቢይ በሀገሩ አይከበርም። ይህ ፕሪንሲፕል ያልገባቸው ሰዎች በተወለዱበት ኢንቫይሮንመንት እየተንደፋደፉ እዛው ይቀራሉ። እግዚአብሔር ተሻገር ነው የሚልህ፣ ሌላ መስክ አለ፣ ሌላ መስክ። እግዚአብሔር የት ነው የላከኝ? ጥሪዬ የት ነው? የት ነው የላከኝ? በል ነሰሰርሊ ሰው ሁሉ አገሩን ይጥላ፣ አገሩን ጥሎ ይውጣ ማለት ደግሞ አይደለም እዚህ ላይ። ነገር ግን ሚኒስትሪ ስታይላችንን፣ ኢንቫይሮንመንታችንን፣ ከባቢ ሁኔታችንን፣ ዲኖሚኔሽናችንን፣ ሰፈራችንን የተላመድንበት የለመድንበት ስፒሪት ኦፍ ፋሚሊያሪቲ ይባላል፣ የመላመድ መንፈስ። ይሄ በሀገራችንም አባባል የሚባል ነገር አለ፣ አወኩሽ ናኩሽ የሚባለው ይሄ ነው። እንግዲህ ሐዋርያው ጳውሎስን የገጠመው ችግር ይሄ ሐዋርያው ጳውሎስን የገጠመውን ችግር እንደዚህ ካየን ሐዋርያው ጳውሎስ ያንን ጥሎ ሲሻገር እንመለከታለን። እግዚአብሔር ተናገረው። ምን ብሎ ተናገረው? አንተ ለእኔ ምስክር ትሆናለህ እዚህ በዚህ ከተማ። በጣም የሚገርመኝ አንተ እዚህ ከተማ ላይ ለእኔ እንደመሰከርክ አለው። ኢየሩሳሌም ላይ በሰንሰለት ሆነ ለእኔ እንደመሰከርክ፣ ልክ እንደዚሁ ሮም ላይ ደግሞ ለእኔ ትመሰክራለህ። ኦልሬዲ እግዚአብሔር አድራሻውን፣ ፒኤሱን፣ አቅጣጫውን፣ ዳይሬክሽኑን፣ ጉዞውን ወደ ሮም አድርጎ ጨርሶታል። ያ ማለት የስደቱ፣ የመከራው፣ የስድቡ፣ የጭንቀቱ፣ የለቅሶ፣ የመከራው ጉዞ አለቀ፣ ደቀቀ ማለት ነው። ዘግቶታል። እግዚአብሔር ያንን ምዕራፍ ዘግቼዋለሁ ይልሃል። ያንን ምዕራፍ ለአንተ ዘግቼዋለሁ። ያንቺን የለቅሶ ምዕራፍ በዚህ በጾም የጾምና የጸሎት ሳምንት እግዚአብሔር ዘጋው፣ አለቀ በቃ። እግዚአብሔር ስለዘጋው ያለቀ ጉዳይ መሆኑን እንድታስተውሉ አበስራችኋለሁ። እግዚአብሔር ዘግቼዋለሁ፣ ጨርሼዋለሁ። ራባ ጋዳና ማሻ አለቀ። የኢየሩሳሌም መከራው አለቀ። የኢየሩሳሌም መንገዱ አቤት የውጣ ውረዱ፣ ግን ጌታ ካለ ይዘለቃል፣ ጸጋው ለሁሉም ይበቃል።
የኢየሩሳሌም መንገዱ አቤት የውጣ ውረዱ ግን ጌታ ካለ ይዘለቃል ጸጋው ለሁሉም ይበቃል ቋንቋቸውን ተናግሮ አመለጣቸው የዜግነት ማንነቱን አንስቶ አመለጣቸው ሃይማኖተኞነቱን የፈሪሳውያንና የሰዱቃውያን የሃይማኖትን ግጭት አንስቶ አመለጣቸው እግዚአብሔር ፈረደልስ ለኔ እንደመሰከርክ ለኔ እንደተናገርክ ለኔ የእውነት ቃል እንደላክ አለው ለኔ እንደላክ እንዲሁ እኔ ጨርሻለሁና ተሻገር አለው ክብር ለኢየሱስ ይሁንለት ተሻገር ቀጥል ጉዞህን አለው ክብር ለኢየሱስ ክርስቶስ ይሁንለት ወገኖቼ ሆይ ዛሬ እንግዲህ ሐዋርያው ጳውሎስ ከኢየሩሳሌም ሲወጣ እንዴት ወጣ ምን ሆነ ምን ተፈጠረ ከኢየሩሳሌም ተወጣለ ሮም ትሄዳለ ነው የተባለው ነገር ግን ዛሬ የምናየው ቂሳሪያ ነው እንዴት ገባ ይሄ ከተማ በዛ መሃል ምራፍ 23 ላይ ምራፍ 23 ቁጥር 23 ላይ እንደዚህ ብሎ ያስቀምጣል እግዚአብሔር ቃል ከመቶ አለቆቹ ሁለት ጠርቶ ወደ ቂሳሪያ ይሄዱ ዘንድ 200 ወታደሮችና 70 ፈረሰኞች 200ም ባለ ጦር መሳሪያዎችን ከሌሊቱ 3 ሰዓት 3ኛው ሰዓት አዘጋጁ አላቸው ጳውሎስንም ወደ አገረ ገዢ ወደ ፊሊክስ በደና እንዲያደርሱት የሚያስቀምጡበትንም ካፕቴን ያዘጋጁ ዘንድ አዘዛቸው ደብዳቤም ጻፈ እንዲህ የሚል ምንድነው ይሄ ሁሉ የጦር ጋጋታ ጳውሎስ ጦር ሜዳ ሊሄድ ነው እንዴ ይሄ ሁሉ ሐዋርያው ጳውሎስን ከራሱ ህዝብ ከራሱ ማህበረሰብ ከራሱ ዘር ከራሱ ሀገር ከራሱ ማህበረሰብ ከራሱ ሃይማኖት ሊያስመልጠው የውጭ ሀገር የሮም ጦር አዛዥ ሁለት የሮማ መቶ አለቆችን በሚሊተሪ ቋንቋ ኢንፈንትሪ አዘዘለት ይሄ ሁሉ ጦር እስቲ ተመልከቱ እንደገና ልበለው ከመቶ አለቆቹም 200 አለቃ ጠርቶ ወደ ቂሳሪያ ይሄዱ ዘንድ 200 ወታደሮች አስተውሉ 200 ወታደሮች 70 ፈረሰኞች 200 ቀስተኞች ወይም ባለ ጦር መሳሪያዎች ከሌሊቱ በ3 ሰዓት እንዲያዘጋጁ አላቸው ጳውሎስንም በፈረስ ላይ አስቀምጠው ይዘውት እንዲወጡ አዘዛቸው ይላል ይሄ ሁሉ ጦር ለምንድነው ጳውሎስን ኢየሩሳሌም ላይ ሊገድሉት የተዘጋጀው ጦር የሚመጣጠን ስለሆነ አንተን ለመግደል የተዘጋጀ መሳሪያ አይከናወንም ይልሃል ጌታ አስመልጣለሁ 200 እግረኛ ጦር 70 ፈረሰኛ ጦር 200 ቀስተኞች ለጳውሎስ ደግሞ ማምለጫ ፈረሶች አድርጋችሁ አጅባችሁ 40 ማይል ወደ 50 60 ኪሎ ሜትር በአጀባ የኢየሩሳሌምንና የእስራኤልን ድንበር ጥሶ ወደ ባዕድ አገር እስኪሄድ ድረስ አጅበው አስመለጡት ወገኖቼ ሆይ ወደ እግዚአብሔር ሐሳብ መድረስ ቀላል ነገር አይደለም ብዙ ተጋድሎ ይጠይቃል አንተን ለማጨናገፍ አንተን ባጭር ለማስቀረት ራእይ ግብ እንዳይመታ ህልምህ እንዳይሳካ የሚያደርግ ሰራዊት ቀላል አይደለም እግዚአብሔር በሐዋርያት ሥራ ምዕራፍ 23 ላይ የተናገረው በኢየሩሳሌም እንደመሰከርክልኝ በሮምም ትመሰክርልኛለህ ነው እንጂ ይሄ ሁሉ ጦር እንደሚጠብቀው አያውቅም ሐዋርያው ጳውሎስ ነገር ግን የእስራኤል ልጆች ኢየሩሳሌም የነቢያትን ነፍስ መግደል የለመደች ከተማ ባጭር ማስቀረት ማጨናገፍ መስቀልና መቅበር የለመደች ከተማ ሐዋርያው ጳውሎስንም ባጭር ለማስቀረት ተዘጋጀች እግዚአብሔር ግን አይሆንም አለ ላንተም እንደዛው ላንቺም እንደዛው ባጭር አንተን ለማስቀረት ለማጨናገፍ ለማጉደል ለማክሸፍ የተነሳ ሰራዊት እግዚአብሔር መጥቶታል አሸንፎታል ትሻገራለ በደብዳቤውም ላይ ሐዋርያው ጳውሎስ የጻፈው ነገር ሰውየው የጻፈለት ነገር ደስ ይለኛል ቁጥር 29 ላይ በሕጋቸው ስለመከራከር እንደከሰሱት አገኘው እንጂ ለሞት ወይም ለእስራት የሚያደርስ ክስ አይደለም ሰውየው ነፃ ነው ክሱንም ቀደደው ፍርዱንም ቀደደው ጳውሎስንም አስመለጠው ዛሬ ትንቢታዊ መልእክት አለኝ ለምትቀበሉ
በአንተ ላይ የተዘጋጀ ውንጀላ፣ ክስ፣ የጭንገፋ መሳሪያ በሙሉ ተቀደደ። እግዚአብሔር ቀዶታል። ባለበት እልል በል፣ ትሻገራለህ። አንተን ለማስቆም፣ አንተን ለማዘገየት፣ አንተን ለማስቀረት፣ አንተን ለማደናቀፍ የተዘጋጀው ደብዳቤ ተቀደደ። አንተን የሚያጅቡ 200 እግረኛ፣ 70 ፈረሰኛ፣ 200 ቀስተኞች ተዘጋጅተውልሃል። ማምለጫ ፈረሱን እግዚአብሔር አዘጋጅቷል፣ ክሱንም እግዚአብሔር ቀዶታልና ደስ ይበልህ፣ ደስ ይበልሽ። ይሄ ነው ትንቢታዊ መልእክቱ። አለቀ፣ ተቀደደ፣ ተወገደ፣ እኛም አመለጥን። ክብር ለእግዚአብሔር ይሁንለት። የደረጀን መዝሙር መርጬላችኋለሁ። ወጥመዱ ተሰበረ፣ እኛም አመለጥን። ክብር ለኢየሱስ ይሁንለት። ወጥመዱ ተሰበረ፣ እኛም አመለጥን። ክብር ለኢየሱስ ክርስቶስ ይሁንለት። አመለጥን፣ አመለጥን፣ አመለጣችሁ። የጸሎታችሁ መልስ ዛሬ መጣ። የጸሎታችሁ መልስ ዛሬ ታወጀ። ይህን ቃል ዛሬ እንዳላካፍላችሁ ከዚህ ከሰዓት በኋላ የሰዓት ሽሚያ፣ የስራ ብዛት፣ ብዙ ውጊያ ነበረብኝ። ስንቱን ነገር አካፍዬ ላድርግ አላድርግ እያልኩ ነበረ የመጣሁት። ለካ እግዚአብሔር ሊናገርህ ነው፣ ሊናገርሽ ነው፣ ሊናገረኝ ነው። ተቀደደ፣ አለፈ፣ ጠላት አፈረ፣ እግዚአብሔር ሰንጥቆ አለፈ። አለፍክ ነው የሚልህ። አልፈሃል፣ አልፈሻል፣ አልፈሃል፣ አልፈሻል። እረ ተቀበሉ። ባላችሁበት በያላችሁበት ከተማ ያላችሁበትን ከተማ እየጻፋችሁልኝ እስቲ እዚህ ላይ ፌስቡክ ላይ ሌዮ፣ ዩቱብ ላይ ሌዮ፣ ያላችሁበትን ከተማ እየመሰከራችሁ አመለጥክ ይልሃል። አድራሻ ተቀየረ፣ ሰፈርህ ተቀየረ፣ ጓደኞች ተቀየሩ፣ ስራ ተቀየረ፣ ደረጃ ተቀየረ፣ አስተሳሰብ ተቀየረ፣ አኗኗር ተቀየረ፣ ጸጋ ተቀየረ፣ ቅባት ተቀየረ፣ አመለካከት ተቀየረ፣ አስተሳሰብ ተቀየረ። ቀየርኩት፣ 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 ቀየርኩት ይልሃል ጌታ። ይሄ ነው የጸሎታችን ውጤት። ማርዲ ላባዶና ማሻክራ ዴራ ላባሲያ ሪሲቭ ኢን ዘ ኔም ኦፍ ጂሰስ፣ ሪሲቭ ኢን ዘ ኔም ኦፍ ጂሰስ፣ ሪሲቭ። ጆሃንስበርግ ላይ ያለህ፣ ደርባን ላይ ያለህ፣ ዱባይ ላይ ያለህ፣ ስዊድን ላይ ያለህ፣ ኦስሎ ላይ ያለህ፣ ዴንማርክ ላይ ያለህ፣ ካናዳ ላይ ያለህ፣ አሜሪካ ላይ ያለህ ተቀበል በኢየሱስ ክርስቶስ። በኢትዮጵያ የተለያዩ ሀገሮች ላይ ከተሞች ላይ ያላችሁ ተቀበሉ፣ ተቀበል። ኬንያ ላይ ያለህ በኢየሱስ ክርስቶስ። ግብፅ ላይ ያላችሁ ተቀበሉ። ኒውዚላንድ፣ አውስትራሊያ ያላችሁ ተቀበሉ። እግዚአብሔር ቀደደው፣ እግዚአብሔር ሻረው፣ እግዚአብሔር ደመደመው፣ እግዚአብሔር ዘጋው። አለቀ ይልሃል። ሻካርዳላ ማንዶራ ላባሲያ። አንድ እውነት ልጨምርና ወደ መጨረሻ ይመጣለሁ። ሐዋርያው ጳውሎስ በዚህ መልክ ጨርሶ ልክ ኢየሩሳሌም ሲገባ ፌሊክስ የሚባለው ንጉሥ ጋር ወይም ሀገረ ገዢ ጋር ቀረበ። ፌሊክስ ጉዳዩን እንዳየው እነ ከሳሾች የአይሁድ ከሳሾች እስኪመጡ ማረፊያ ቤተ መንግሥት ይቀመጥ ተብሎ ሐዋርያው ጳውሎስ ለአምስት ቀን ተቀምጦ ጠበቃቸውን ይዘው ክሳቸውን ይዘው ያ ያረጀ መዝገባቸውን ይዘው ነገራ ነገራቸውን ይዘው ሊከሱት መጡ። ያንን ክሳቸውን ሐዋርያት ሥራ ምዕራፍ 24 ቁጥር 5 ላይ እናየዋለን። ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ላይ ሁከት ሲያስነሳ በሽታ አሉት። ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ የመናፍቃንን የናዝራውያንን ወገን መሪ ሆኖ አግኝተነዋል። መቅደስንም ደግሞ ሊያረክስ ሲሞክር ያዝነው፣ እንደ ሕጋችን እንፈርድበት ዘንድ ወደድን። ነገር ግን የሻለቃው ሉሲዮስ መጥቶ በብዙ ኃይል ከእጃችን ወሰደው። ከሳሾችም ወደ አንተ ይመጡ ዘንድ አዘዘ። አንተም ራስህ እርሱን መርምረህ እኛን ስለምንካስበት ነገር ሁሉ ልታደርግ ትችላለህ አሉት። ሊገሉት ነው። ሦስት ክርስ ነው ያመጡት። ሁከት ያስነሳል፣ ውሸት ትምህርት ያስተምራል፣ ናዝራዊውን ኢየሱስ ቤተ መቅደስን ያረክሳል። በሽታ ነው ይሄ ሰው አሉት። የእግዚአብሔርን ሰው የተቀባን ሰው በሽታ ነው አሉት። ሰይጣን ከሳሽ ነው። አንተ ፈውስ ነህ፣ አንቺ ፈውስ ነሽ፣ መዓዛ ሽታ የምታምር እግዚአብሔር የቀባ ለሰይጣን ግን በሽታ፣ ሁከተኛ፣ ረባሽ፣ አስቸጋሪ እያሉ ይከሳሉ። ክሳቸውን አዳምጦ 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 ይሄ ሰውዬ
ሐዋርያው ጳውሎስን መልስ ስጣለው። ጳውሎስ የእግዚአብሔር ሰው ተነስቶ መልስ መስጠት ጀመረ። ክብር ለኢየሱስ ይሁንለት። ጳውሎስ የእግዚአብሔር ሰው ተነስቶ መልስ መስጠት ጀመረ። ሐዋርያው ጳውሎስ እኔ አለ ልክ እንደነዚህ ሰዎች እግዚአብሔርን የማመልክ ነኝ አለ። እኔ አለ ልክ እንደነዚህ ሰዎች ቅዱሳን መጻሕፍትን የምቀበል ሰው ነኝ አለ። ልክ እንደነዚህ ሰዎች እንደ ፈሪሳውያን በትንሣኤ በሙታን ትንሣኤ የማምን ሰው ነኝ አለ። ልክ እንደነዚህ ሰዎች እኔ የማመልክ ነኝ፣ ግን ነገሬን በእግዚአብሔር ቃልና ንጹሕ ሕሊና ይዤ የምንቀሳቀስ በውሸት የምናገር አይደለውም። ክስ አለ እኔ ውከት አላስነሳውም፣ ረብሻ አላደረግኩም፣ ቤተ መቅደስ አላረከስኩም፣ የሐሰት ትምህርት አላስተማርኩም። ኢየሱስን ማመኔ ግልጽ ነው። ኢየሱስን መስበኬ ግልጽ ነው። ኢየሱስን መናገሬ ግልጽ ነው። ወንጌል ማብሰሬ ግልጽ ነው። ይሄ ደግሞ ውሸት አይደለም። ለድሆች እርዳታን አድርግ ያለዋል። ይህንን ብቻ ነው ያደረግኩት። የማቀው ይህንን ነው አለ። ወገኖቼ ሆይ የማቀው ይህንን ነው፣ የምናቀው ይህንን ነው። የእግዚአብሔር ቤተሰቦች የምናቀውን እንናገራለን፣ እነርሱ ግን የፈለጉትን ያደርጋሉ። ይሄ ፌሊክስ የሚባለው ንጉሥ ሐዋርያው ጳውሎስን ብለቀው አይሁድ ይበሳጫሉ። ባስረው ምንም ወንጀል አላገኘሁበትም፣ እስቲ ዝም ብሎ ይቀመጣልና ሻለቃው ሉሲዮስ ከይሁዳ አካባቢ እስኪመጣ ድረስ እስቲ ቁጭ በላለውና ያስቀመጠው ለአንድ ሳምንት እንዳይመስላችሁ፣ ለሁለት ሳምንት እንዳይመስላችሁ፣ ያለ ፍርድ ሁለት ዓመት ሙሉ ቂሳሪያ ላይ አዘገየው። ዛሬ አንድ ነገር እነግራችኋለሁ፣ አዘግይ የሆነ መንፈስ ዛሬ ከኛ ላይ ይመታል። ለብዙ ዘመን አንተን ያዘገየ፣ ራእይህን ያዘገየ፣ መንገድህን ያዘገየ፣ ጉዞህን ያዘገየ መንፈስ ዛሬ በዚህ ጸሎት ይመታል። በትንቢት የምታምኑ ተቀበሉ። አፈጥነዋለሁ ነው የሚለው ጌታ፣ አፈጥነዋለሁ። የሚቀጥለው ሲዝን፣ የሚቀጥለው ወቅት፣ የሚቀጥለው ዘመን፣ የሚቀጥለው ጊዜ ስሙ እንደዚህ ይባላል፣ ፈጠነ። ነገራችን ፈጠነ፣ ዘመናችን ፈጠነ። ክብር ለኢየሱስ ይሁን። ጉዟችን ፈጠነ፣ ራእያችን ፈጠነ፣ ስብከታችን ፈጠነ፣ ሩጫችን ፈጠነ፣ ነገራችን ፈጠነ፣ ዓላማችን ፈጠነ። እግዚአብሔር ያንን ሊያደርገው ተነስቷል። ሃሌሉያ ሃሌሉያ። ራባጋዶና ማሻክራ ለራባ ሳንዶራ ለባሲያ። እንዴት ደስ ይላል! እንዴት ደስ ይላል! ኦራባጋሳ ድሬ ሽጋንዳ ላላላባሳ። ሃሌሉያ። ላጠረኝ እንዳጠረቀው በዘምር ቃላቶች ያጥሮኛል፣ ምናገር ቃላቶች ያጥሮኛል። ለፍቅር ምን ምላሽ ይገኛል? በዘምር ሩጫ ፈጠነ፣ አላማው ፈጠነ። ክብር ለኢየሱስ ይሁንለት። ሲነጋም ሲመሽም ሁልጊዜ ማስታወሰው ከልቤ የማይጠፋው ዘላለማዊው ፍቅሩ ነው። ሲነጋም ሲመሽም ሁሌ ጊዜ ማሳውሰው ከልቤ የማይጠፋው ዘላለማዊው ፍቅሩ ነው። ሃሌሉያ። አዘጊ መንፈስ ተመታ። የሚያዘግም መንፈስ ተመታ። ራእይ የሚያዘገኝ መንፈስ አይታክተኝም። ላገር ባወራ ስላንተ ክብር ስላንተ ዝና ምነው በሆነ ልቤ እንደ ጅረት እንደ ውሃ ፈሳሽ እንደ ገነት ምት አምልኮ ማደሪያ ሄኔ ምላው ዝማሬ ማደሪያ ሄኔ
የሚያዘገየውን መንፈስ እግዚአብሔር መጣው። የሚያዘገየው መንፈስ የገዢው የፌስቱስ መንፈስ ነው። ጊዜው ደረሰ። 2 ዓመት ጠበቀ። ሐዋርያው ጳውሎስን እየሳበው ይናገረዋል። ሐዋርያው ጳውሎስ ቃል ሲያመጣ ይደነግጣል። መልሶ ወደ እስር ቤት ይከተዋል። ጉቦ እስቲ ስጠኝ ይለዋል። በጉቦ ምክንያት የሚያዘገይ፣ በኮራፕሽን ምክንያት የሚያዘገይ፣ ትምህርታችንን በመቃወም የሚያዘገይ፣ እውነታችንን በመደበቅ የሚያዘገይ፣ ፍትህን በማዘግየት የሚያዘገይ አዘግይ መንፈስ ያዘገየ፣ ጉዳይህን ያዘገየ፣ ራእይህን ያዘገየ፣ ዓላማህን ያዘገየ፣ ህልምህን ያዘገየ መንፈስ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ተመታ። ልንገርህ፣ በደንብ ስሙኝ። ቁጥር 27 ላይ ሐዋርያው ጳውሎስ በእንደዛ አይነት ጉዳይ እያለ 2 ዓመት ከሞላ በኋላ ይላል የጶርቅዮስ ፊስጦስ በፊሊክስ ፈንታ ተተካ። በሚያዘገየው ፈንታ የሚያፈጥነው ተተካ። በሚያቆየው ፈንታ የሚያስቸኩለው ተተካ። ፍትህን የሚሰጠው፣ ፍርድን የሚሰጠው፣ ኃይልን የሚገለብጠው፣ በ2 ቀን፣ በ3 ቀን፣ በ1 ሳምንት ነገራችንን የሚዘጋው አዲስ ተሰካ። ፌሊክስ ተባረረ፣ ተሻረ። ለዘመናት እኔንና አንተን ያዘገየ መንፈስ ሻርኩት ይልሃል ጌታ። በዚህ ሳምንት የጾምና ጸሎት የምድራችንን በረከት፣ ፍትህ በምድራችን እንዳይሰፍን፣ ቅድስና እንዳይሰፍን፣ ሀገራችን እንዳታድግ፣ ፍቅር እንዳይኖር፣ ሰላም እንዳይኖር፣ ሰዎች በነፃነት እንዳይኖሩ፣ ሰዎች በፍትህ እንዳይኖሩ፣ በአንድነት እንዳይኖሩ፣ በእድገት እንዳይኖሩ፣ በሀብት እንዳይኖሩ፣ በነፃነት እንዳይኖሩ ያደረገ እርኩስ መንፈስ ለዘመናት የዘገየ ለዘመናት የነገሰ የፌሊክስ መንፈስ ከምድራችን ላይ እግዚአብሔር መታው፣ በኢየሱስ ስም መታው፣ በኢየሱስ ስም መታው፣ በኢየሱስ ስም ሃሌሉያ። ተመታ፣ ተመታ፣ ተመታ። አዲስ ንጉሥ መጣ፣ ፌስቱስ የሚባል ጉዳዩን የጳውሎስን ጉዳይ ቶሎ ቶሎ አየለትና፣ ወገኖቼ ሆይ ሐዋርያው ጳውሎስ የእሱ ጉዳይ እንደገና ተስፋ የማይቆርጠው ከሳሾች መጡ። እንደገና ከኢየሩሳሌም እነ ሊቀ ካህናት አናስ፣ ከእሱ ጋር ያሉ እነ ተርቱሊዮስ የሚባሉት ጠበቆች አሁንም ፋይላቸውን ይዘው። ሰይጣን ተስፋ የማይቆርጥ ነው። በተለይ ኢየሩሳሌም ያለው ተስፋ የማይቆርጥ ነው። አሰልቺ መንፈስ፣ አድካሚ መንፈስ እንደገና መጣ። ጨረስኩት አለቀ ስትሉ እንደገና መጥቶ ክሱን አቀረበ። አሁን ጳውሎስ ከነዚህ ሰዎች ጋር ዳግም አልከራከርም አለና ምዕራፍ 25 ቁጥር 8 ላይ እንደዚህ አለ። ጳውሎስም ሲሟገት የአይሁድን ሕግ ቢሆንም የመቅደስን ቢሆንም የቄሳርን አንዳችስ እንኳን አልበደልኩም አለ። ምንም ነገር የበደልኩት ምንም ነገር የለም። አሁን እነሱ የሚፈልጉት ምንድን ነው? እሺ ክርክሩ ኢየሩሳሌም ይደረግና ስጠን፣ ወደ ኢየሩሳሌም ይዘን እንሄዳለን አሉ። ሐዋርያው ጳውሎስ በዚህ ፍርድ ቤት፣ በፌስቱስ ፍርድ ቤት 3 አማራጭ ነው ያለው። አንደኛው ወደ ኢየሩሳሌም መመለስና እዛ መከራከር፣ ሁለተኛው ልምድና አቅም፣ ብዙ ልምድና አቅም በሌለው በፌስቱስ እዚህ የማይሆን ፍርድ መቀበል፣ ሶስተኛው አይ እኔ ወደ ቄሳር ሄጄ ሮም ላይ ፍርዴን እቀበላለሁ ብሎ አቤት ማለት። ሐዋርያው ጳውሎስ ፈጠናለና እኔ ያለ ሮማዊ ነኝ፣ ጉዳዬ በሮም ነው የሚታየው፣ ለቄሳር አቤት ብያለሁ ሲል አለቀ ጉዳዩ አለ ፌስቱስ፣ አለቀ። ወገኖቼ ከእስራኤል ከኢየሩሳሌም የመጣችው ኬዛችሁ ተዘጋ፣ ፋይሉ ከእናንተ እጅ ወጣ። ወደ ኢየሩሳሌም ተመለሱ፣ ሐዋርያው ጳውሎስ ወደ ሮም መሄዱ ነው። ወገኔ ጠላት ወደ ሲኦል ይመለሳል። ጠላት ወደ ጨለማው ይመለሳል። ጠላት ወደ ጉድጓዱ ይመለሳል። ጠላት ወደ እስር ቤቱ ይመለሳል። እኔና አንተ ግን
እግዚአብሔር ወዳዘጋጀው አዲስ ዴስቲኔሽን እንሻገራለን። አዲስ ዴስቲኔሽን እንሻገራለን። ትንቢት ነው ስሙ ዛሬ። ትንቢት ነው ስሙ ዛሬ። ለዘመናት ጉዳይ ፋይል ይዞ የተከታተለ ከሳሽ መንፈስ፣ አዘጊ መንፈስ፣ አስቸጋሪ መንፈስ፣ የፌሊክስ መንፈስ፣ የአናንያስ መንፈስ፣ የቀያፋ መንፈስ፣ ከኢየሩሳሌም ተነስቶ ሐዋርያው ጳውሎስ ላይ እንቅፋት የሆነው መንፈስ፣ ለማዳው መንፈስ፣ የሚንቅ መንፈስ፣ የሚያሳድድ መንፈስ ጭንቅላቱ ቂሳርያ ላይ ተመታ። ሐዋርያው ጳውሎስ ጉዞ እግዚአብሔር ወዳዘጋጀው ሮም ተጀመረ። ክብር ለኢየሱስ ይሁንለት። ጉዞ ወደ ሮም፣ ጉዞ ወደ ሮም፣ ጉዞ ወደ ሮም። እግዚአብሔር ወዳዘጋጀው ታላቅ ከተማ፣ እግዚአብሔር ወዳዘጋጀው ክብር፣ እግዚአብሔር ወዳዘጋጀው ፕላን፣ እግዚአብሔር ወዳዘጋጀው ከፍታ፣ እግዚአብሔር ወዳዘጋጀው ድል። ጉዞ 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 ወደ ድምዳሜው እግዚአብሔር አድርጓልና። አንድ የምሥራች ልንገራችሁ። 4 ቀን ከኔ ጋር ጾማችሁ ጸልያችኋል። 1 ቀን ይቀራል፣ የነገውንም እንጨርሳለን። ሌሎቻችሁ ደግሞ የቻላችሁ 30ውንም ቀን ነው እኛ ይጾም ነው። ሐዋርያት ሥራን እየተማርን እያስተማርን እያጠናን እየተንከባለልን የእግዚአብሔርን ፊት እየፈለግን እየጾምን ተጋደልን። ሃሌሉያ! ድል ተቀዳጀን። አንድ ነገር ልንገራችሁ፣ ክሱ ተቀደደ፣ ፋይሉ ተገለበጠ፣ የቆጵሮሱ መንፈስ ተመታ፣ የኤፌሶኑ መንፈስ ተመታ፣ የመቄዶንያ ፊልጵስዩሱ ተመታ፣ የኢየሩሳሌሙ ተመታ፣ የቂሳሪያው ተመታ። ድል በድል ወደ ሮም እንሄዳለን። ሮምን ብርት ላይ ቆሞ ሐዋርያው ጳውሎስ ሮሜ ምዕራፍ 1 ላይ ሲጽፍ በወንጌል አላፍርም አለ። አይ አም ናት አሼምድ ኦፍ ዘ ጋስፕል ብሎ በሮም ከተማ ላይ አገልግሎቱን በድል ደመደመ። የክብር አክሊል ይጠብቀኛል። ክብር አለ ከፊታችን፣ ክብር አለ። ክብሩ ጋር የምንደርሰው ግን በብዙ ቁስል፣ በብዙ ጠባሳ፣ በብዙ መከራ፣ በብዙ ስደት፣ ከእስር ቤት ወደ እስር ቤት፣ ከፍርድ ቤት ወደ ፍርድ ቤት፣ ከክስ ወደ ክስ፣ ከስም ማጥፋት ወደ ስም ማጥፋት፣ ከዘመቻ ወደ ዘመቻ ትግሉን ታግለን፣ ክብር ለኢየሱስ ይሁን፣ ድሉን ተቀዳጅተን፣ ዲያብሎስን ረግጠን፣ ወንጌልን እስከ ዓለም ዳርቻ ሰብከን እንጨርሰዋለን። ይሄ ነው። ኮቪድ-19 ያልፋል፣ ኮሮና ቫይረስም ያልፋል። እንኳን ሌላ ቦታ ውሃን ከተማ የተጀመረበት ቻይና፣ ዛሬ የኢኮኖሚስት መጋዚንን ሪፖርት ሰማ ነበር። ቻይና ኢኮኖሚውና እንቅስቃሴው 90% ወደ ስራ ተመልሷል። 90% ሌላውም ይመለሳል። ለጥቂት ሳምንታት ለጥቂት ወራት ሊቆይ ይችላል። ይመለሳል፣ ሁሉ ነገር ይመለሳል። ሲመለስ ግን እንደ ነብር ፈጣን ነው የሚሆነው። ፈጣን አዲስ ነገር ይሆናል። ለምን? የነ ፌሊክስ መንፈስ ተመቷል። የነዚህ ከርታታ የነ ተርቱሊዮስ የከሳሾቹ መንፈስ፣ የነዚህ የነ አናስ የከሳሾቹ መንፈስ ተመቷል። ጎታቾቹ፣ አሳሪዎቹ፣ ጉበኞቹ፣ ሌቦቹ፣ አጭበርባሪዎቹ፣ ውሸታሞቹ ከነ ውሸታቸው ጋር ጎርፉና ንፋሱ ይዟቸው ያልፋል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉርጓድ ገደሉን ማመን ይሳነኛል። ኃይልን ኬት አመጣው ለካስ ኤልሻዳዩ አዝንቆም ያለው ስሙን አከብራለሁ የምንልበት ጊዜ መጥቷል። ክብር ለኢየሱስ ክርስቶስ ይሁንለት። ክብር ለኢየሱስ ክርስቶስ ይሁንለት። ክብር ለኢየሱስ ክርስቶስ ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔርን የምናመሰግንበት፣ እግዚአብሔርን ድል የምናደርግበት፣ እግዚአብሔርን ከፍ ከፍ የምናደርግበት፣ እግዚአብሔርን እልልታ የምንሰጥበት ዘመን አሁን መጣ። ዘመን መጣ ወገኖቼ ሆይ፣ የእልልታ ዘመን፣ የድል ዘመን፣ የክብር ዘመን፣ የኃይል ዘመን መጣ ከኢየሱስ ክርስቶስ የተነሳ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አሸንፈናል፣ አሸንፈነዋል፣ አሸንፈነዋል። እይ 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 እ
እንኳን ደስ አላችሁ። መጨረሻ የለው ዳርቻው ላይ ከሰማያት በላይ ፍቅሩ ትልቅ ነው። ከኢየሱስ ጋር መኖር እንዴት መታደል ነው! እንዴት መታደል! እንኳን ደስ አላችሁ! እንዴት መታደል! እንኳን ደስ አላችሁ! አለፈ። እንዴት መታደል! አዘጊው መንፈስ ተመታ። ከርታታው ከሳና በየሳይ ተመታ። በኢየሱስ ክርስቶስ ሰማዩ አመለጥክ፣ አመለጥሽ፣ አመለጥክ፣ አመለጥሽ፣ አመለጥክ፣ አመለጥሽ። እግዚአብሔር ድል ሰጠ። ወንጌልን ሰብካለን፣ ወንጌልን ሰብካለን። ከሰማያት በላይ ምረቱ ምን የለም ምረቱ ከኢየሱስ ጋር መኖር። አጭበርባሪዎቹ፣ ውሸታሞቹ፣ ጉበኞቹ ተመቱ፣ ተበተኑ። ምክራቸው ተበተነ። ተንኮለኞች ተበተኑ። በሰራዊት አመለጥን፣ በፍርድ ቤት አመለጥን፣ በእግዚአብሔር ፍርድ አመለጥን፣ በመንፈሱ አመለጥን፣ በቅባቱ አመለጥን፣ በጦሩ ኃይል አመለጥን፣ በቁጣው አመለጥን፣ በመንፈሱ አመለጥን፣ በብርሃኑ አመለጥን፣ በቃሉ አመለጥን፣ በነጎድጓዱ አመለጥን። እንዴት መታደል! ከኢየሱስ ጋር መኖር እንዴት መታደል ነው! እንዴት መታደል! ዋው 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 ዋው! እንኳን ደስ አላችሁ! እንኳን ደስ አላችሁ! በእያላችሁ ከሁሉም ይበልጣል። ሃሌሉያ! እግዚአብሔር ይበልጣል! እግዚአብሔር ይበልጣል! እግዚአብሔር ይበልጣል! አየነው እግዚአብሔር ይባርካችሁ። እያላችሁበት ተባረኩ። የትሆነው ታዲያ ሞኝነት አስደናቂ ነው። ለእኔ ጥበብ ነው ጌታን ማረቅ። አምላኬ ማወቄ፣ አምላኬን ማወቄ፣ አምላኬ ማወቄ፣ አምላኬን ማወቄ። ነገ የመጨረሻ ቀን ነው። ተአምራዊ ምሽት ይኖረናል። አይኔ በርቶ ተአምራዊ ምሽት፣ ተአምራዊ ምሽት፣ የትንቢት ምሽት፣ የፈውስ ምሽት፣ የነፃ መውጣት ምሽት። ምን ፈልጋለሁ? ነገ 8 ፒኤም ኢስተርን ስታንዳርድ ታይም ላይ ይሆናል። ነገ 8 ፒኤም 8 ፒኤም ኢስተርን ስታንዳርድ ታይም እንገናኛለን። በጸሎታችን እንተጋለን። እግዚአብሔር ምድራችንን እንዲባርክ፣ የኮቪድ-19 መንፈስ እንዲመታ፣ እግዚአብሔር አገልጋዮችን እንዲያበረታ፣ እንዲባርክ፣ እንዲሁም ደግሞ ሪቫይቫልን እንዲያመጣ። አሁን እግዚአብሔር የተናገራችሁን እንዳትረሱ። ተሻግራችኋል፣ አሸንፋችኋል፣ ድል አድርጋችኋል። አጋንንት ተረግጧል፣ ዲያብሎስ ተደምስሷል፣ ምክሩ ሐሳቡ በሙሉ ወድቋል። እግዚአብሔር አሸንፏል። እንኳን ደስ አለን፣ እንኳን ደስ አላችሁ። ጸሎታችን በታላቅ ክብር መልስ አግኝቷል። ክብር ለኢየሱስ ክርስቶስ ይሁንለት። እጅግ በጣም እንደምወዳችሁ እናንተም ታውቃላችሁ። መልሰን እስክንገናኝ ነገ ማታ 8 ፒኤም ላይ ቀን ላይ የመጨረሻውን የቡክ ኦፍ አክትስ ሌክቸር 12:30 ፒኤም ላይ በእንግሊዝኛ ማታ 8 ላይ ሁላችን እንገናኛለን። በአማርኛ ተባረኩልኝ። ጌታ ኢየሱስ ከእናንተ ጋር ይሁን። አሜን፣ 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 አሜን። ታንክ ዩ ኢን ዘ ኔም ኦፍ ጂሰስ፣ ኢን ዘ ኔም ኦፍ ጂሰስ። ተባረኩ በያላችሁበት። ተባረኩ፣ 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 ተባረኩ። ተፈወሱ፣ ተፈወሱ፣ ተጠሙ፣ ተሻገሩ፣ እለፉ፣ እለፉ፣ እለፉ። ኢን ዘ ኔም ኦፍ ጂሰስ።
አምላክ እግዚአብሔር ምስጋና ይሁን።